ሐሩን ዋይ ያ ሊያሰጥመኝ ነው አለ። እኛ የእግዚአብሔር ልጆች የሆንን ሁላችንም መጠራጠር የለብንም። አንጠራጠር፣ እንመን፣ እግዚአብሔርን አምነን እንጓዝ። ከቤተ ክርስቲያን አንራቅ። ቤተ ክርስቲያን የሰላም ቤት ናት፣ የበረከት ቤት ናት፣ የበረከት ጸጋው ሁሉ ያለባት ቤት ናት፣ ከእግዚአብሔር ጋር የምታገናኘን ቤት ናት። እናታችን ቤተ ክርስቲያን ከቅድስት ኢየሩሳሌም በኢየሩሳሌም ቆዩ አለ። ሐዋርያቶችን እግዚአብሔር መንፈስ ቅዱስን እስከምትለብሱ ድረስ የእግዚአብሔር መንፈስ ቅዱስ እስከምታገኙ ድረስ በኢየሩሳሌም ቆዩ እንዳትወጡ ብሎ አዘዛቸው። እነሱም ሲጠባበቁ በመካከላቸው ገብቶ ያው የእግዚአብሔርን መንፈስ ቅዱስ እጁን ጭኖ ሁሉንም ባርኮ ቀድሶ እያዩት ወደ ሰማይ አረገ። እኛም ከቅድስት ቤተ ክርስቲያን ሳንወጣ፣ ከጸሎቱ ከምግባሩ ከበጎነቱ ሳንወጣ እግዚአብሔርን መስለን ለዘላለም እንድንኖር እንድንጸና ቅዱስ አባታችን እግዚአብሔር ሁላችንን የሚጠብቀን፣ ሀገራችንን ሰላም ያድርግልን፣ ያረጋጋልን። በሀገራችን ውስጥ የገባውን ቡይ መንፈስ የዲያብሎስን ሰራዊቶች ነቅሎ ከእግራችን በታች ይጣልልን። ሀገራችን ኢትዮጵያን መሃሏን ገነት አድርጎ ግራና ቀኟን እሳት አድርጎ ይታደግልን። እግዚአብሔርን ፈርተን ለእግዚአብሔር ተገዝተን እንኑር። ፈሪሃ እግዚአብሔር በውስጣችን አድሮ የእግዚአብሔርን ሕግና ትእዛዝ ጠብቀን ለዘላለም እንድንኖር ቅዱስ አባታችን እግዚአብሔር ሁላችንን የሚጠብቀን፣ እግዚአብሔር ሁላችንን የሚታደገን፣ የተሰደዱትን የተበተኑትን ስደተኞችን ወደ ሀገራቸው ወደ ዘመዶቻቸው ይመልስልን፣ ይሰብስብልን፣ የታሰሩትን ያስፈታልን፣ ያዘኑትን አምላካችን ያጽናናልን፣ የሞቱትን በአብርሃም በይስሐቅ በያዕቆብ አጠገብ አምላካችን ቅዱሳን አባት እግዚአብሔር ያሳርፍልን። ሁላችንም በፍቅር በአንድነት በሃይማኖት በመግባባት በመረዳዳት በመተሳሰብ እንድንኖር ቅዱሱ አባት እግዚአብሔር ሁላችንን የሚጠብቀን። በአንዷ 30 60 መቶ ፍሬ አፍርተን መንግስቱ እንድንወርስ ጠላት ዲያብሎስ እንድናሸንፍ እግዚአብሔር ይርዳን። እግዚአብሔር ሁላችንንም ይጠብቀን።